መንፈስ ቅዱስ አህዱ አምላክ አሚን እንደምን ዋላችው እንደምን ቸርነቱ ብዙ የሚሆን በምህረቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ አገልግሎትና ፈተናው የሚል ነው የሐዋርያት ሥራ ምዕራፍ 12 ከቁጥር አንድ ጀምሮ ያለውን በጸሎት መንፈስ መንፈሱነን እናነባዋለን በዚያም ዘመን ንጉሱ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው የዮሐንስንም ወንድም ያይቆብን በሰይፍ ገደለው አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ያዘው የቂጣ በዓልም ወራት ነበረ በያዘውም ጊዜ ወደ ወህኒ አገባው ከፋሲካም በኋላ ወደ ህዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው ጴጥሮስም በወህኒ ይጠበቅ ነበር ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ረድኤትህ ብዙ ተአምራትህ ብዙ ስጦታህ ብዙ የሆነ አምላካችን ሆይ ይህንን ብርሃን ለማየት ስላበቃህን በስምህም ስለሰበሰብከን ከደግነት በላይ የሆነውን ቃልህን ስለሰጠህን እናመሰግንሃለን የተወደድከ አምላክ እግዚአብሔር ሆይ በዘመናት ሁሉ ነገስታት አላሸነፉሁም የክፎችም ምክር አልረታህም የጠቢባንም ጥበብ በፊትህ ሊቆም አይችልም ከሞኝነት ይቆጠራል አንተ ከዘመን ትበልጣለ አንተ ከብዙ ሰራዊት ትበልጣለ አንተ ምሽግ ካላቸው ከተሞች ሰይፍ ከመዘዙ ነገስታት ትበልጣለህ በእውነት እናመሰግንሃለን የተወደድከ አምላክ እግዚአብሔር ሆይ እንደ ቸርነትህ አመታቱን በሰላም አሳልፈ በሕይወት በጤና ለመገናኘት ስላበቃህን ደጉን ምክርህንና በጎነትህንም ዛሬም በመካከላችን ልትገልጥ ፈቃድ ስለሆነ እንደኛ ያልሆንከው አምላክ ክብር ምስጋና ለአንተ ይሁን መለወጥ ሳያገኝህ በዘመናት ያው ሆነ የምትኖር የዘላለም ቅዱስ እግዚአብሔር ሆይ አሁንም እናመሰግንሃለን በደላችንና ኃጢአታችንን ሁሉ አቤቱ በስምህ ይቅር እንድትል በትንሳኤ ጉልበትም ደግሞ በጠላት ራስ ላይ እንድታቆመን ዘመናችንን በስምህ እንድታለመልምልን ያንተ የሆነው በጎነት ሁሉ እንዲበዛልን እንጸልያለን አምላካችን እግዚአብሔሮ ህዝባችንን ሁሉ ትንንሾችን ትልልቆችን የሚያምኑትንም የካዱትንም ሁሉ በቸርነትህ እንድታስብ በጸጋህም እንድትጎበኛቸው የምህረትና የመዳን ቀን እንዲሆንላቸው እንጸልያለን አምላካችን እግዚአብሔሮ ትምህርታችንን እንድትባርክልን አብረሆትህን ከሰማይ እንድትልክልን ደጅ እንጠናሃለን በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምረት በመካከላችን ትሆንልን በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ፅን ለአንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ የሚሆን ሆን ዛሬምዘወትርም ለዘላአለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን ርዕሳችን አገልግሎትና ፈተናው የሚል ነው ይህ አለም ከሰው ልጆች ስህተት በኋላ የፈተና አለም ሁኗል በዚህ አለም ላይ ፈተና ያለብን አማኝ ስለሆንን ስለ ካድን አይደለም በምድር ላይ መገኘት ብቻውን ለፈተና በቂ ያደርጋል አንዳንዶች ፈተናቸውን ባለ አክሊል ያደርጉታል አንዳንዶች ደግሞ መከራው አለቀቃቸውም ሽልማቱን ግን አያገኙትም መፈተን የማይቀር ከሆነ ዋጋ ላለው ነገር መፈተን አስፈላጊ ነው ትግሉ የማይቀር ከሆነ ሽልማት አክሊል ላለው ነገር መታገል መልካም ነው እግዚአብሔር በምድር ከምንልበት ነገር አንዱ አገልግሎት ነው በአገልግሎት ውስጥ አገልጋዮች አሉ በአገልጋዮች ውስጥ ደግሞ ተገልጋይ ምእመናን አሉ የማይታየው እግዚአብሔር በሚታዩ አገልጋዮች የማይታየው የእግዚአብሔር መንግስት በምትታየዋ ቤተ ክርስቲያን ውስጥ ይስተዋላል ይሄ ቅዱስ ተግባር እነዚህ የቅድስና ሰራተኞች ግን እንደዚሁ የሚኖሩ አደሉ በፈተና ይበጠራሉ ወንፊት ላይ ያለ እህል ከወንፊት በፊትና ከወንፊት በኋላ ኪሎ እኩል አይደለም። ከመበጠር በኋላ ማነስ አለ ግን ክብረት አለ ገለባውም እንክርዳዱም ተቀላቅሎ ኪሎ ይላል። ለአይን ብዙ ነው ከመጣራት በኋላ ግን ገለባው የለም የሚያሰክረው እንክርዳድ የለም ማነስ አለ ነገር ግን ክብረት አለ ስለዚህ ፈተና በባህሪው ያሳንሳል ግን ያከብራል በክርስትና ውስጥ ፈተናውን መቀበሉ አይደለም ብፁ የሚያደርገው ፈተናውን ማለፍ መቻሉ ነው ታዲያ ፈተናውስ ምንድን ነው አገልግሎትን እንደ ሀገር ካሰብ ነው ሀገር ሲፈተን ማለት ነው አገልግሎት ሲፈተን ማለት አገልግሎትን እንደ ቤተሰብ ካሰብ ነው ትዳር ሲናወጥ ማለት ነው አገልግሎት ሲፈተን ማለት አገልግሎትን እንደ አንድ ሰማይ ጠቀስ ህንፃ አስበ ነው ከሆነ መናወጥ ሲገጥመው ማለት ነው በአገልግሎት ውስጥ ፈተናለም ያልጠበቁት መከራ ብቻ አይደለም ያልጠበቁት ደስታም ድንጋጤ ይፈጥራል ከጠበቅን ግን መከራዎች ፈተናዎች ያሳድጉናል እንጂ ዝቅ አያደርጉንም ጌታችን መድኃኒታችን ኢየሱስ ክርስቶስ የፈተናው ሰዓት እየተቃረበ ሲመጣ ከአስራ ሁለቱ ሐዋርያት መቀነስ ተጀመረ ሆሳእና ብሎ የዘመረለት ህዝብ ይሰቀላለው አዎ ግመሏም ትሄዳለች ውሾችም ይጮኋሉ የሚባል አባባል አለ የበረኞች አባባል ስለዚህ ፈተናውም አለ አገልግሎት ይቀጥላል ሩጫው የሚደመደመው የጀመረበት ቦታ ላይ ነው ያስጀመረን ዳኛ ይሸልመናል ስለዚህ አገልግሎት ዳርቻው ሰማይ ነው አገልግሎት ብዙዎችን አካተን ብንዘልቅ ጥሩ ነው ብዙዎች በሌሉበት በምድረ በዳም ግን ሊቀጥል ይችላል የሰውነት ክፍሎቻችንን እንደ ብዙ ህዝቦች ቆጥረን አገልግሎት ልናስቀጥል እንችላለን እጀን እንደ አንድ ሰው እግሬን እንደሌላ ሰው ፀጉን እንደሌለኛዋ ሴት ቆጥረን መቀጠል እንችላለን ምክንያቱም አገልግሎትን አገልግሎት የሚያሰኘው አደራው እንጂ ቁጥሩ አይደለም ጌታችን መድኒታችን ኢየሱስ ክርስቶስ በመጨረሻው ቀን ይመጣል የሚመጣው ለአገልግሎታችን የሰጠውን አደራ ሊያርም ነው የሚመጣው ስለዚህ ያን ቀን ዋጋ እንዳያንስብን ያን ቀን መምህሩ ውጤት እንዳያሳንስብን ዛሬ ጥንቃቆች መሆን ያስፈልጋል አገልጋዮች መምህራን ናቸው በምድር ላይ ካሉት መምህራን ግልዩ ናቸው በምድር ላይ ያሉ መምህራን ከተማሪው ጋራ ያላቸው ግንኙነት ትምህርት ቤቱንና ትምህርቱን ማእከል ያደረገ ብቻ ነው አንድ አገልጋይ ግን መምህር ሲሆን በውስጡ አባትነትንም ይዞ ነው አንድ መምህር ተማሪው ካላረካው ውጤት ይቀንስበታል ካለፈ ደግሞ ከትምህርት ቤቱ ያባረረዋል አገልጋዩ መምህር ነው ስንል ግን ውጤት የሚሰጠው በሰማይ ነው አዎ አገልጋዮች መምህራን ናቸው የሚያርመው ግን መድሃን ያለም ነው በአገልግሎቱ ውስጥ ለሰዎች የእንጀራ እውቀትን አይደለም የምንሰጠው የህይወት እንጀራ ነው የምናቀርበው እንዴት እንደሚበሉ አይደለም የምናሰለጥነው የሳይንሱ መምህር የፊዚክሱ መምህር የኬሚስትሪው መምህር የፍልስፍናው መምህር ያ ሰው ያንን እውቀት ይዞ እንዴት እንደሚበላ ነው የሚያሰለጥነው መንፈሳዊው መምህር ግን እንዴት እንደሚያበላ ነው የሚያሰለጥነው ስለዚህ አንድ መንፈሳዊ አገልጋይ ምን እበላለሁ ሳይሆን ምን አበላለሁ ነው የሚለው አገልግሎት ብዙ ፈተናዎች አሉት ከሚታየው ሰው እስከማይታዩ ረቂቃ ናጋንንት ፈተና አለው አንድ መምህር ጊዜውን ከሰጠ ካጠንና ተማሪዎቹን ካስረዳ ጨረሰ አንድ መንፈሳዊ አገልጋይ ግን ብዙ መንፈሳዊ ውጊያዎችን ያሳልፋል ስለዚህ መምህርነቱ ከመምህራን መምህርነት ልዩ ነው አንድን አገልግሎት ከመምራትና አንድ ሀገርን ከመምራት የሚከብደው አንድን አገልግሎት መምራት ነው በምድር ላይ ያሉ ገዢዎች ሁሉ ስጋዊ ጦርነት ይኖርባቸዋል መንፈሳዊ ውጊያን ግን ያስተናግዱ ፈተናዎችን በጦር ኃይል ጸጥ ሊያደርጉ ይችላሉ ለጊዜውም ቢሆን ለጊዜውም ቢሆን አንድ አገልጋይ በጦር ኃይል ፈተናውን ጸጥ ማድረግ አይችልም ስለዚህ የሚታይ የሚታይ የሚመስለው አገልግሎት ግን የማይታይ ትግል ያለው ነው አገልግሎትና ፈተናው ትምህርቱን ለምንድ ነው መማር ያስፈልገን አገልጋዮች ታስረው ይሆን በወህኒ ላይሆን ይችላል በምኞታቸው ታስረው ይሆን በቀቢፀ ተስፋ ታስረው ይሆን በፍቅረ ነዋይ ታስረው ይሆን በዝና ታስረው ይሆን አገልግሎትስ ታስሮ ይሆን ወይ ክፋት እየለመለመ ደግነት እየከሰመን ያለው አገልግሎትም አገልጋይም ሲታሰሩ የሚፈቱት በጸሎት ነው ለመጸለይ ነው ባነበብነው በሐዋርያት ሥራ በምዕራፍ ሁለት ላይ ቤተክርስቲያን ስለ ጴጥሮስ መታሰር አጥብቃ ጸሎት አድርግ ነበረ ቤት ቤትበማርቆስ እናት በማርያም ቤት የነበረችው ቤተክርስቲያን አጥብቃ ትጸለይ ነበረ ውጤቱ ምን ሆነ ስንል በተአምራት ጴጥሮስ ከወህኒ ወጣ ትልቁ ያይቆ በሰይፍ ተገደለ አሁን ደግሞ የሐዋርያት አለቃ የሚሆነው ጴጥሮስ ሊገደል ነው ስለዚህ አገልግሎቱን እንዴት መምታት እንደሚችልበት ሰይጣን በተጠና መንገድ ዘምቷል ቤተ ክርስቲያን አንድ እርምጃ ወሰደች አጥብቃ መጸለይ ጸሎት የነገስታት ንጉስን በማነቃነቅ ነገስታትን የማሸነፊያ መንገድ ነው ጸሎት ሀያሉን የእግዚአብሔርን ክንድ በማንቀሳቀስ የወህኒውን ደጃፍ መክፈት ነው የቤተ ትልቅ ኃይሏ ጸሎት ነው ጸሎትን ተገን ያላደረገች ቤተ ክርስቲያን ነገስታት ይዳፈሯታል ጸሎትን ተገን ያላደረገች ቤተ ክርስቲያን ዘመን ይጫናታል ጸሎትን ተገን ያላደረገች ቤተ ክርስቲያን አገልጋዮቿንም ምእመናንንም ማስመለጥ አትችልም ስለዚህ የታሰረው አገልግሎት የታሰሩ ምእመናን እንዲፈቱ የታሰረ አገልግሎት የታሰሩ አገልጋዮች እንዲፈቱ መጸለይ ያስፈልጋል ሌላው ትምህርቱን መማር ያስፈለገን ለአገልግሎት መዳከም የሁሉም እጅ እንዳለበት ለማስታወቅ ነው አገልግሎቱ ችግር ስላለው አገልጋዮቹ ታማኝ ስላልሆኑ አይደለም ምእመናኑም ጋር ችግር ሊኖር ይችላል ስለዚህ ሁሉም ሰው የድርሻውን ወስዶ ንስሐ እንዲገባ ሁሉም ሰው የድርሻውን ወስዶ ዛሬ እንዲነቃቃ ሁሉም ሰው የድርሻውን ወስዶ የእግዚአብሔርን መንግስት በዘመኑ እንዲያለመልም ይህን ትምህርት መማር አስፈልጎናል በብዙነት አይደለም የምናሸንፈው በኢኮኖሚ የበላይነትም አይደለም የምናሸንፈው በስልጣን ገናናነትም አይደለም የምናሸንፈው በተሰጠ ልብ ማሸነፍ እንችላለን ዓለምን በወንጌል የደረሱ የዓለም አብያተ ክርስቲያናትን የመሰረቱ አስራ ሁለት ተዋርት ናቸው የቆረጠ አንድ አሸባሪ መላውን ዓለም አውኳል የቆረጠ አንድ ክርስቲያን መላውን ዓለም ማስባረክ ይችላል ድል ያለው እቁጥር ውስጥ አይደለም ድል ያለው እቆራጥነት ውስጥ ነው ስለዚህ ቆራጥነትን በቁጥር ተክተን ማሰብ የለብንም ሶስተኛ ይህን ትምህርት መማር ያስፈለገን ዋጋ ተምኖ ለማገልገል ነው ሁሉም ነገር ዋጋ ያስከፍላል እዚህ ድንበር አቋርጠው አንዳንድ የሚያዋጡ ንግዶችን ይዘው የሚመጡ ዋጋ ይከፍላሉ ቴላውን ሲያልፉ ዋጋ ይከፍላሉ ጥይት በጆሮአቸው እያለፈ ዋጋ ይከፍላሉ ግን የሚያሳልፉት ምንድነው ወይ ጨርቅ ነው ወይ ሽቶ ነው እኛ ሞትን ነው ከሰው የምናሳልፈው? ስለዚህ አገልግሎት ዋጋ ያስከፍላል አገልግሎት ብቻ አይደለም የለት እንጀራም ዋጋ ያስከፍላል ዋጋን ተምኖ መግባት ያስፈልጋል ዋጋ መተመን ማለት ምንድን ነው ስንል ምን አተርፋለሁ ሳይሆን ምን እከስራለሁ ያንን ተምኖ መግባት ያስፈልጋል ጥሩ የትምህርቱን ምክንያት ካየ አገልግሎት ምንድን ነው አገልጋይስ ማን ነው ተገልጋዮችስ ምእመናንስ እነማን ናቸው ፈተናው ምንድን ነው መፍትሄ ምንድን ነው እሱ ነው የምናየው እግዚአብሔር መንፈስ ቅዱስ ያገዘን አገልግሎት ምንድን ነው ሰባት ነጥቦችን እንጠቅሳለን የመጀመሪያው ሰው የተፈጠረበት አላማ ነው ሰው የተፈጠረበት አላማ ነው አገልግሎት ምንድን ነው ካልን አገልግሎት መመስከር ነው አገልግሎት ምንድን ነው ካልን አገልግሎት ህብረት ማድረግ ነው አገልግሎት ምንድን ነው ካልን አገልግሎት ምስጢራትን መፈጸም ነው አገልግሎት ምንድን ነው ካልን መቀደስ ማወደስ ነው አገልግሎት በሰውነት ክፍሎቻችን የሚጠናቀቅ ነው ስጋችን ስጋዊጃችን ያጨበጭባል ስጋዊ እግራችን ያሸበሽባል ልባችን በትትና በእግዚአብሔር ፊት ይወድቃል መንፈሳችን ሰማያዊው መቅደስ ውስጥ ይገባል ስለዚህ ተፈጥሯችን በራሱ ለአምልኮ የተሰራ በመሆኑ ለአገልግሎት የተሰራ በመሆኑ ካላመለክን ካላገለገልን ተፈጥሮ ይባክናል ቅዱሳን መላእክት በሰማይ እርሻ የለባቸውም ትዳርም የላቸው ልጅ አያሳድጉም የልጅ ልጅ አይድሩ ቅዱሳን መላእክት በሰማይ የማያቋርጥ ስራ አለባቸው እሱም ተመስግኖ የማይጨረሰውን እግዚአብሔርን ማመስገን ነው ተወድሶ የማያበቃውን እግዚአብሔርን ማመስገን ነው ሰውና መላእክት የምንለው ግዕዛን ያላቸው ነፃነት ያላቸው ፍጡራን ናቸው ከተፈጠሩት ፍጥረታት ነፃነት ያላቸው ሰው እና መላእክትን ነው ነፃነታቸው ምንድን ነው እግዚአብሔርን የመምረጥ ነፃነት ነፃነታቸው ምንድን ነው የአምላክ ሎሌ ነኝ የማለት ነፃነት ነው አገልግሎት ሰው የተፈጠረበት አላማ ነው ስለዚህ ስናገለግል የተፈጥሮ አላማችንን እያሳካን ነው በዚህ ምድር ላይ ዓላማ የምንላቸው ብዙ ነገሮች አሉ እነሱ አይደሉም ግን ዓላማዎች እግዚአብሔር ዓላማ የሚለው አለ እርሱም አገልግሎት ነው ሰው የተፈጠረበት ዓላማ አገልግሎት ከሆነ እማያገለግል ሰው የለም ማለት ነው ሰው የተፈጠረበት ዓላማ አገልግሎት ከሆነ በአገልግሎት አንፃር አንዱ ሰሪ አንዱ ተመልካች ሊሆን አይችልም ሁላችንም አገልጋዮች ከበደል በኋላ ነው አንዱ የእግዚአብሔር ጠላት አንዱ የእግዚአብሔር ወዳጅ የሆነ አንዱ አገልጋይ አንዱ አገልግሎት ገፊ ሆነ እግዚአብሔር ግን ሰውን ሲፈጥር በጥንቱ ያሰበው ሁላችንም እንድናገለግለው ነው እግዚአብሔር ስራው ምንድን ነው ካላችሁ እግዚአብሔር ስራው እኛን መጠበቅ ነው እኛ ስራችን ምንድን ነው ካልን እግዚአብሔር ማምለክ ነው የእግዚአብሔር ጉዳዩ እኛንን የእኛም ጉዳይ እግዚአብሔር ነው አዎ ወገኖቼ ከእግዚአብሔር ስንጀምር ኑሮ ይቀላል ከዘላለም ስንጀምር የምድሩ ኑሮ ይሳለጣል ሰው የተፈጠረው እግዚአብሔርን ለማገልገል ነው ሁለተኛ አገልግሎት ምንድን ነው ሁለተኛ ኑሮና ህይወት የቆመበት ምስጢር ነው ኑሮና ህይወት የቆመበት ምስጢር ነው ኑሮ የምንለው በምድር ላይ ያለን የቆይታ ተግባራችን ነው የቆይታ ተግባራችን የሰባና የሰማንያ ዓመት ተግባራችን ነው እሱ ክህሎታችን እሱ ሙያችን እሱ እንጀራ መቁረሻችን ሊሆን ይችላል ህይወት ምንድን ነው ካልን ደግሞ ህይወት ከእግዚአብሔር ጋር ያለን ህብረት ከቤተ ክርስቲያን ጋር ያለን ቁርኝት ነው ኑሮም ህይወትም የሚቆመው በአገልግሎት ነው አገልግሎት ለትምህርታችን ያስፈልገናል አገልግሎት ለተዳር ያስፈልገናል አገልግሎት ለንግዳችን ያስፈልገናል አገልግሎት ቀኑን በድፍረት ለማዋል ያስፈልገናል አገልግሎት የምንወስደው የማያቋርጥ ኪኒናችን ነው አገልግሎት የምንስበው እማንግደረደርበት ንፋሳችን ነው ዛሬ ትዳሩ ለምንድን ነው እየላለ ያለው ሰው አቶም አግኝቶም ለምንድን ነው አንድ አይነት መከፋት ውስጥ ያለው አገልግሎት ስለቆመ ነው የእግዚአብሔር ቤት ፈርሶ የእኛ ቤት ሊቆም አይችልም የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱን ያፈርሰዋል የሚለው የእግዚአብሔርን ቤተ መቅደስ ማፍረስ ማለት ድጅኖ ይዞ መደግደቅ ማለት አይደለም መታገል ማለት አይደለም አለመገንባት ማፍረስ ነው አለማነጽ ማፍረስ ነው አገልግሎትን መቃወም ብቻ አይደለም ለአገልግሎት አስራት በኩራታችንን ጊዜያችንን አለመስጠትን ማፍረስ ነው ስለዚህ የእኛ ቤት አይቆምም የእግዚአብሔር ፈርሶ ዳዊትን የረብሸው የነበረው ነገር የእግዚአብሔር ቤት በድንኳን ሆኖ እኔ በቤተ መንግስት እንዴት አድራለሁ ነው ላይኖቼ እንቅልፍ ለጉንጮች ረፍት አልሰጥም ለእግዚአብሔር አምላክ ለያይቆብ አምላክ ለአምላኬ ለእግዚአብሔር ለያይቆብ አምላክ ማደሪያ እስካገኝ ድረስ ብሎ በነቢዩ በሀጌ የሚወቀሰው ይህና ይህን እናንተ በአማረ ቤት እየኖራችሁ ነው ከምርኮ በኋላ ተመለሳችሁ የፈረሰው ቤታችሁ ቆጭቷችሁ ሰራችሁ የፈረሰው የእግዚአብሔር ቤት ግን አልቆጫችሁም እግዚአብሔር ህዝቡን የታዘበው ቤታቸውን ሲሰሩ ቤቱን ስለረሱ ነው ዛሬም እግዚአብሔር ይታዘባል ቤታችን ተሰርቶ ቤቱ ከፈረሰ እግዚአብሔር ይታዘበናል ስለዚህ ኑሯችን እንዲቆም ህይወታችን እንዲቆም አገልግሎት ያስፈልጋል ሶስተኛ አገልግሎት ምንድን ነው በምድር ላይ ያለ የእግዚአብሔር መንግስት ነው የእግዚአብሔር መንግስት ሁለት አይነት ቅርጽ አላት አንደኛዋ ትምፃ መንግስት ከምንላት ነች ሁለተኛዋ የእግዚአብሔር መንግስት በመካከላችሁ ናት የተባለች ላት? ስለዚህ እግዚአብሔር መንግስት ያለች የእግዚአብሔር መንግስት የምትመጣ ናት ያለችው የእግዚአብሔር መንግስት አገልግሎት ናት ያለችው የእግዚአብሔር መንግስት እርሱ ምንድን ነው አገልግሎት ነው የእግዚአብሔር መንግስት መንግስት ነውና የቀንም የሌሊትም ሰራተኛ ይፈልጋል በእግዚአብሔር መንግስት ውስጥ በቤተ ክርስቲያን ውስጥ በአገልግሎት ውስጥ የ አራት ሰዓት አገልግሎት ያስፈልጋል በትርፍ ጊዜ የሚያገለግሉ ብቻ አይደሉም በሙሉ ጊዜያቸው የሚሮጡ ያስፈልጋሉ እንቅልፍን የሚሰዉ ያስፈልጋሉ በድካም የሚያገለግሉ ያስፈልጋሉ አንድ መንግስትን መንግስት የምንለው የ አራት ሰዓት አገልግሎት ሲሰጥ ነው ቀን በቢሮ ለሊት በጥበቃ ሲያድርልን እሱ መንግስት ይባላል ስለዚህ የእግዚአብሔር ቤት ሌትና ቀን አገልግሎት ይፈልጋል ዛሬ ሌትና ቀን አገልግሎት እየተካሄደ ነው ወይ ሌትና ቀን የ24 ሰዓት የወንጌል አገልግሎት አለ ወይ የ24 ሰዓት አገልግሎት ቢቢሲ አለው የ 2 ሰዓት አገልግሎት ሲኤንኤን አለው የ24 ሰዓት አገልግሎት እንዲሚባል ዜና አገልግሎት አለው። የእግዚአብሔር መንግስት ውስጥ ወሬ 24 ሰዓት አገልግሎት እየሰጠ ነው የህይወት ቃልስ ስለዚህ አገልግሎት በምድር ላይ ያለ የእግዚአብሔር መንግስት ነው መንግስት ነው በሚታየው መንግስት ውስጥ ያለ ስውር መንግስት ነው ጤና የሚሰጥ መንግስት ነው ሰላም ለእናንተ ይሁን የሚል መንግስት ነው ደም ሳይቃቡ ድል የሚሰጥ መንግስት ነው የእግዚአብሔር መንግስት ስራ ያለበት ሴራ የሌለበት መንግስት ነው የእግዚአብሔር መንግስት እሱን መንግስት በምድር ላይ ማጽናት አለብን አገር እንዲቆም በምዕራቡ ዓለም የስን ምግባር ትምህርቶች የመጽሐፍ ቅዱስ ትምህርቶች በአዋጅ እንዲከለከሉ ተደረገ በኛም ሀገር በእግዚአብሔር የለች ስርዓት የመጽሐፍ ቅዱስ ትምህርት ከየትምህርት ቤት እንዲወገድ ተደረገ ከዛ በኋላ ያለው ትውልድ አውሬ የሆነ አውሬ እንኳ ይራራል ሲማጸኑት ሲማጸኑት የማይራራ አውሬ ትውልድ ተፈጠረ በፈረንጁ ሀገር ምን ተከሰተ እንኳን እግዚአብሔርን ጾታውን የማይቀበል ትውልድ መጣ እያችሁ እግዚአብሔርን መቀበል ራስን ለመቀበል አስፈላጊ ነው ከእግዚአብሔር ጋር የምንኖረው ከራስ ጋር ለመኖርም ነው የእግዚአብሔር መንግስት በምድር ላይ መጽናት አለበት አገልግሎት ትርጉሙ ይሄ ነው አራተኛ አገልግሎት ምንድን ነው ነፃ የወጡ ህዝቦች መለያ ነው ነፃ የወጡ ህዝቦች ምንድን ነው መለያ ነው እግዚአብሔር አምላክ በግብፅ የነበሩትን እስራኤላውያንን በፈርዖን ባርነት ውስጥ የነበሩ እስራኤላውያንን ምን ይላቸው እንደነበረ የኦሪዘ ጻት መጽሐፍ በጣም ይነግረናል ኦሪዘ ጻት ከምዕራፍ ጀምሮ እግዚአብሔር አምላክ ለፈርዖን የሚናገረው ንግግር አለ ያገለግለኝ ዘንድ ህዝቤን ልቀቅ ፈርዖን መጨረሻ ላይ አንድ ሀሳብ አቅርቦ ነበረ ወንዶቹ ሄዳችሁ አምልካችሁ አገልግላችሁ ተመለሱ ከብቶቻችሁና ሴቶቻችሁ ግን ይቀመጡ አለ አይ አገልግሎት ሁለመናችን የሚወጣበት እንጂ ግማሽ አካላችን የሚወጣበት አይደለም ፈርዖን በረጅም ገመድ ሊለቃቸው ፈለገ አገልግሎት ለእግዚአብሔር ከወጡ በኋላ የመውጫ መንገድ እንጂ የመመረሻ መንገድ የለውም ባለ አንድ መንገድ ነው እሺ ከብቱን እሰጣለሁ መሰዊያውንም አዘጋጃለሁ እዚሁ ለአምላካችሁ ስገዱ አለ እሱም አይሆንም ነፃ ያለወጣ ህዝብ የነፃነት አምላክ ማምላክ አይችልም ስለዚህ እግዚአብሔር በሙሉነት አምላኩ መሆን አለበት እግዚአብሔር በሙሉነት የነፃነቱ ጌታ መሆን አለበት የሚያገለግለው ህዝብ እግዚአብሔር መጀመሪያ ነፃ ያወጣናል መጀመሪያ ያድንናል ከዛ በኋላ አገልግሉኝ ይለናል አንድ ሰው ነፃነቱ መዳኑ ሙሉ የሚሆነው ሲያገለግል ነው አንድ ሰው ነፃነቱ አንድ ሰው መዳኑ ሙሉ የሚሆነው ሲያገለግል ነው ስለዚህ ማገልገል መዳናችንን ሙሉ ያደርጋል ማገልገል ነፃነታችንን ሙሉ ያደርገዋል ሙሉ ያደርገዋል አገልግሎት ምንድን ነው ነፃ የወጡ ህዝቦች መለያ ነው መለያ ነው ከፈርዖን ባርነት ነፃ የወጡ ከዲያብሎስ ባርነት ነፃ የወጡ ከግብፅ የወጡ ከዓለም የተለዩ ሰዎች መለያ ነው እግዚአብሔር ልጅ ብቻ አይደለም የሚፈልገው የልጅ ልጅም ይፈልጋል? ምን ማለት ነው ሰውየውን ያድናል በሰውየው ሌሎችን ያድናል እሱ አገልግሎት ነው አገልግሎት ማለት እኛ እንደዳንን ሌሎችን ማዳን ነው እኛ እንደተወለድን ሌሎችን መውለድ ነው ሌላው አገልግሎቱ ምንድን ነው ሐረገ ትውልድ ያለው ነው ሀረገ ትውልድ ያለው ነው መጽሐፍ ቅዱስን ስታነቡ እግዚአብሔር ከሰውየው ጋር ብቻ አይደለም ጉዳዩ ከልጁ ከልጅ ልጁ ጋር ነው ጉዳዩ እግዚአብሔር ከአብርሃም ጋር ጉዳይ ነበረው እንደገና ከይስቅ ጋር እንደገና ከያዕቆብ ጋር እንደገና ከአስራ ሁለቱ ጋር እግዚአብሔር ከእናንተ ጋር ጉዳይ ሲጀምር እናንተ ጋር እንዲያበቃ አይደለም የልጅ ልጆቻችሁ አምላክ ለመሆንም ነው አገልግሎት ሐረገ ትውልድ አለው ሐረገ ትውልዱ መቋረጥ የለበትም ስለዚህ በዚህ ሂሳብ የምንሄድ ከሆነ ልጆቻችን አገልጋይ መሆን አለባቸው በዚህ ሂሳብ የምንሄድ ከሆነ ቃል ኪዳኑ እንዲቀጥል ልጆቹ ካህናት መሆን አለባቸው ዛሬ የገንዘብ አስራት ብቻ አይደለም የልጅ አስራትን እንበልተናል ስለዚህ ምንድን ነው የሚሆነው ስንል ነገ የእግዚአብሔር ቤት የመዘጋት አደጋ ሊገጥመው ይችላል ሰው ደግሞ ባዶ መሆን አይችልም ካላገለገለ አፍራሽ ነው የሚሆነው ስለዚህ አሉታዊውን ነገር የምንከላከለው ለአወንታዊው ጥሪ በመገኘትም ነው አሉታዊውን ነገር የምንከላከለው ለአወንታዊው ጥሪ በመገኘትም ነው አገልግሎት ሀረግ ትውልድ ያለው ነው አባቶቻችን ለእኛ ድርሰዋል እኛ ደግሞ ለልጆቻችን ማድረስ አለብን ዛሬ አገልጋዮች ልጆቻቸውን በሚመለከት እንደነሱ አገልጋይ እንዲሆን ይፈልጋሉ አይመስልም የብዙ አገልጋይ ልጆች አመፀኞች ናቸው አንደኛ ሌላውን ህዝብ ሲያስብ ወይም ሌላ ህዝብ ጋር ጊዜውን ይጨርስና ልጆቹ ጋር ሲደርስ ይደክመዋል ሁለተኛ የአገልጋዩ ፈተና በልጆቹ በኩል ይሆናል ሶስተኛ የገሌ ልጅ ባለጌ ነው እንዳይሉ እያለ ልጁን ለስሙ ሲል ነው የሚቀጣው ለስሙ ሲል ነው ጨዋ እንዲሆንለት የሚመኘው ሕይወት የእሱ መሆኑ አልነገረው በዚህ ምክንያት የአገልጋይ ልጆች በበጎ ቦታ ላይ አይታዩም ይህን ስናይ መፍረድ አለም ያለብን ይህን ስናይ እኛን እኮ ሲያገለግሉ ነው ቤታቸውን የረሱት ለእኛ ሲኖሩ ነው ልጆቻቸው ያመለጧቸው ብለን መራራት ያስፈልገናል ብቻ አገልግሎት ሀረገ ትውልድ ያለው ነው የዱላ ቅብብሎች ነው ከሐዋርያት ከነቢያት ጀምሮ የመጣ የዱላ ቅብብሎሽ ነው በዱላ ቅብብሎሽ ድሉ ያለው መጨረሻ ላይ ነው በዱላ ቅብብሎሽ ዱላውን ይዞ ማስቀረት ተገቢ አይደለም ለሌላው በትክክል ማስጨበጥ ያስፈልጋል ድሎ የጋራ ነዋ ስለዚህ ለሚጠብቀን ትውልድ እንዳንዘገይ የአገልግሎት ዱላውን ለማቀበል መፍጠን ያስፈልገናል ያስፈልገናል ይሄ ልጆቻችን በእግዚአብሔር ስም አፋቸውን እንዲፈቱ ከማድረግ ነው የሚጀምረው ገና ከልጅነት ጀምሮ ዳዊቱን እንዲደግሙ ከማድረግ ወንጌሉን እንዲያነቡ ከማድረግ የሚጀምር ነው ባደገው እንናደዳለን በሚያድጉት ልጆች ላይ ግን ስራ እንሰራ ስለዚህ ወገኖቼ ካዘን ነው በላይ እንዳናዘን አሁንም ልጆች ላይ ስራ መስራት አለብን ልባ አድርጉ ልጆች የሌሏት ወጣቶች የሌሏት ቤተ ነገ የሌላት ቤተ ነች አገልግሎት በፉከር አይቀጥልም በስራ ነው የሚቀጥለው እኛንማ ጥሎ አይጥልም በማለት አገልግሎት አይቀጥልም በትግባር ነው የሚቀጥለው አዎ ብዙ ከምንፎክር ትንሽ ብንሰራ ብዙዎችንን አድን ነበር በእውነት አገልግሎት ሀረግ ትውልድ ያለው ነው እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሚባል ነገር አለ እንደዛ አይደለም ሐረገ ትውልድ ያለው ነው ዛሬ እኔ የማገለግለው አገልግሎት ከአብርሃም ጋር ግንኙነት አለው ከነቢያት ጋር ከኢሳያስ ጋር ግንኙነት አለው ከሐዋርያት ከጴጥሮስ ጋር ከጳውሎስ ጋር ግንኙነት አለው ሐረገ ትውልድ ያለው ነው ወገን የለሽ አይደለም መሰረት ያለው ነው ስለዚህ የዘመኑ ጳውሎስ እናንተ ናቸው? የዘመኑ ጴጥሮስ እናንተ ናቸው። እግዚአብሔር ይህንን ዘመን በእናንተ ቋንቋ ያናግረዋል ይህንን ዘመን ለእናንተ በሚሰጠው መገለጥ ያበራለታል። አገልግሎት ምንድን ነው ስድስተኛ የሰማይ ኤምባሲ ነው ኤምባሲ ማለት ምን ማለት ነው ኤምባሲ ማለት ከሀገሩ ርቆ ያለ መንግስት ማለት ነው ሀገሩ ላይ ግዛቱ ሰፊ ነው እሰው ሀገር ላይ ግን ትንሽ ግዛት ነው ያለው አላማው ምንድን ነው ስንል እዛች ግዛቱ ውስጥ ዜጎችን ለዘላለም ማኖር አይደለም ማኖርም መቅበርም አይደለም አላማው ለዛ ለሰፊው ሀገር መግቢያ መስጠት ነው ሰማይ የሚባል ሰፊ ሀገር አለ ለዛ ቪዛ የምንቀበለው አገልግሎት ውስጥ ነው ቤተ ውስጥ ነው በአገልጋዮች እጅ በአምባሳደሮቹ እጅ ነው የምንቀበለው አገልግሎት የሰማይ ኤምባሲ ነው አገልጋዮችም አምባሳደሮች ናቸው ልብ አድርጉ አገልጋይ አምባሳደር ከሆነ ከሀገሩ እርቆ እየኖረን ያለው ወደ ሀገሩ የገባ በሀገሩ የሚኖር አምባሳደር አይባልም ዛሬ እንደ ትንሽ እንደ ስህተት የተፈጠረ ይመስላል ወደ ሀገር የተመለሱትን ሳይቀር አምባሳደር እገልያል እንጠራለን አምባሳደር ሹመት አይደለም የተልእኮ ስም ነው ስለዚህ አንድ አገልጋይ ሲሞት አንድ መመን ሲሞት አምባሳደሩ ወደ ሀገሩ ጥሪ ተደረገለት ማለት ነው አዎ አገልግሎት የሰማ ኤምባሲ ነው የሰማይን ነገር የምንቀበለው አገልግሎት ውስጥ ነው ሰባተኛ አገልግሎት ምንድን ነው የህይወት ዘመን ቃል ኪዳን ነው አብርሃም በሰባ አምስት ዓመቱ ለአገልግሎት ተጠራ ጴጥሮስ በ 5 ስምንት ዓመት ገደማ ለአገልግሎት ተጠራ ስለዚህ አገልግሎት ጡረታ የለውም ምናገለግለው መቼ ነው ካለ እምናገለግለው እስከ ህይወት ህግ ድረስ ነው በዘላአለም መንግስት በማይታጠፈው ገበታ በታላቁ አዳራሽ መድሃን ያለም ያገለግለናል በሚያልፈው እድሜ ደግሞ እኛ እናገለግለዋለን ስለዚህ አገልግሎት የኮንትራት ስራ አይደለም አገልግሎት በልጅነቱ አገልግሎ አፈረሰ የሚባልበት አይደለም አገልግሎት ነበረ የሚል ቃል ሐላፊ ግስ ነበረ የሚል ቃል ሐላፊ ግስ አይስማማው አገልግሎት ሁሉ ጊዜ በስፍራ ላይ መሆንን የሚጠይቅ ነው የህይወት ዘመን ቃል ኪዳን ነው አንዳንድ ሰዎች ትንሽ ይደክሙና አይ እግዚአብሔር አንድ ጊዜ አይቶ ፈትሾኛል ከዚህ በኋላ ለሱ አልሆንም ብለው ወደኋላ ኋላ ይላሉ ግን እንደ ጳውሎስ በኦሪት ጀምረን በሀዲስ ልንጨረስ እንችላለን በመግደል ጀምረን በሰማይትን ልናጠናቀቅ እንችላለን እንደ ጴጥሮስ ዋዥ ቀን መጨረሻ ላይ እንጸናለን የአገልግሎት መጨረሻው የሕይወት ድካማችን አይደለም እምናገለግለው ለደካሞች ኃይል ይሰጣል እያልን ነው እምናገለግለው እናንት ደካሞች ወደ እኔ ነው ይላል እያልን ነው ስለዚህ በምእመንነት ሁሉም ምእመን ነው አገልጋዩም ሙቆ ምእመን ነው አገልግሎት የጀመረው በምእመንነት ነው እናንተ ደካሞች ለአገልጋዩም ይሰራል? እኛ ምእመን ሲበድል ስርት አለው አገልጋይ ሲበድል ስሬት የለም ብለን እናስባለን እግዚአብሔር ምህረት ግን ለሁሉ ነው ስለዚህ አገልግሎት ምንድን ነው? ሰባት ነገሮች ጠቅሰናል ሰው የተፈጠረበት አላማ ነው ስለዚህ ተፈጥሯችንን ማሟራት አለብን። ሁለተኛ ኑሮና ህይወት የሚቆምበት ምስጢር ነው ዛሬ ችግሩን ወራጁን አለማየት ያለብን ምንጩ ምንድን ነው ስንል የኑሯችን መበጥበጥ የህይወታችን አለመርካት አገልግሎት አለመጽናቱ ነው ሶስተኛ በምድር ላይ ያለ የእግዚአብሔር መንግስት ነው ስለዚህም አገልግሎትን ሀያ አራት ሰዓት የሚደግፉ ሰራተኞች ያስፈልጋሉ አራተኛ ነፃ የወጡ ህዝቦች መለያ ነው ስለዚህ በክርስቶስ ነፃ ወጥቻለሁ ድህነትን አግኝቻለሁ የሚል ሁሉ ራሱን በአገልግሎት ላይ ማግኘት አለበት አምስተኛ ሀረገ ትውልድ ያለው ነው ወፍ ዘራሽ አይደለም ድንገት ዛሬ ብልጭ ያለልን ሀሳብ አይደለም ይሄ የሺ ዘመን ተግባር ነው ስድስተኛ የሰማይ ኤምባሲ ነው ብለናል ኢምባሲ ውስጥ የመንግስት ምስጢር ነው ያለው አይደለም የኢምባሲ ሳጥን አይከፈትም ዓለም አቀፍ ስምምነቶች ናቸው በአውሮፕላን እንኳ ሲጫን በልዩ ሁኔታን የሚጫ ነው አይፈተሽም አይገለጥም ምስጢር አለው ማንኛውም መንግስት ምስጢር አለው ኢምባሲ ውስጥ ምስጢር አለ በአገልግሎት ውስጥ የእግዚአብሔር መንግስት ምስጢር አለ ሰባተኛ የህይወት ዘመን ቃል ነው ዘመን በሙሉ የሚሰጥበት ነው በልጅነት በወጣትነት በሽምግልና የሚባልበት አይደለም አገልግሎትን በየትኛውም እድሜ ልንጀምር እንችላለን መፈጸሚያው ግን ሰማይ ነው አንዳንድ የታደለ በልጅነቱ ይጀምራል መፈጸሚያው ሰማይ ነው አንዳንድ በወጣትነቱ አርፎ ይመጣል መፈጸሚያው ሰማይ ነው አንዳንድ በጎልማሳ ነው እንሳት ይመጣል መፈጸሚያው ሰማይ ነው አንዳንድ ደግሞ ሰርክ ላይ ይመጣል በሽምግልና መፈጸሚያው ሰማይ ነው የአገልግሎት ባቡር ፌርማታ ይለው የሚቆመው እሰማይ ወደብ ላይ ነው አገልግሎት ምንድን የሚለውን ነገር ልታስቡ ይገባቸዋል ለአምላካችን ለእግዚአብሔር ምስጋና ይሁን በቀጣዩ የምናየው አገልጋይ ማን ነው የሚለውን ርዕስ ነው ለአምላካችን ለእግዚአብሔር ምስጋና ይሁን ይህን ትምህርት እየጸለ እንፈጽማለን ሁሉንም ትይዝ ሁሉንም ትገዛ የጌታችን መድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ስለ ጊዜ ስለበጎ በጎ በረከትህ በሰማይም በምድርም ክብር ምስጋና ላንተ ይሁን ስለ አገልግሎት በምድር ላይ ስላለው የመንግስት ሥራ እኛ ባሪያዎችህን ማልድሃለን አንተም መኸሩ ብዙ ነው ሠራተኞች ጥቂቶች ናቸው የመህሩ ጌታ ለመህሩ ሰራተኞች እንዲልክ ለምኑት ብልሃል ዛሬም ሰራተኞችን እንድታበዛ እንማጸናሃለን ተወዳጅ ጌታ እግዚአብሔር የአገልግሎትን ምንነት የምናስተውልበትን ጸጋ ከጸባኦት ላክልን ጌታ ከኔ ከእኔ ቤት ይልቅ የእግዚአብሔር ቤት ይሰራ ከእኔ አቋም ይልቅ አገልግሎት ይጽና ማለትን ለባሪያዎች አለማምደን መስዋዕትነትን የሚከፍል ህይወትና አገልግሎት በዘመናችን እንድትሰጠን ስለ አንተ የምንቀበለው ነገር ሁሉ እንደ ሙሉ ደስታ እንድንቆጥረው አንተ የሌለህበትን የዓለም ካባ እንደ ማቅ እንድንቆጥረው ጸጋ ናብዛለን ተመንም እናውቅ የሚሻለውን የምንመርጥ አገልጋዮች እንድንሆን ጸጋ እንዲያግዘን እንማልድሃለን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላአንተ ይገባሃል ክርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሚን።